ቢሆንስ ዓለም ከህዳር በሽታ በኋላ ምን መሰለች? ከወረርሽኙስ ምን እንማራለን? በሃያኛው ክፍለ ዘመን መባቻ ስፓኒሽ ፍሉ የተሰኘው ወረርሽኝ ተከስቶ ነበር። በኢትዮጵያውያን ዘንድ የህዳር በሽታ በሚል የሚታወቀው ወረርሽኝ ለህዳር ሲታጠን ልማድ መነሻ ምክንያት ነበር። የወረርሽኞቹ ሁሉ እናት በሚል የሚጠራው ይህ ወረርሽኝ በሁለት ዓመት ብቻ ከ40 እስከ 50 ሚሊዮን ህይወት ቀጥፏል። ያኔ የዓለም ህዝብ 1.8 ቢሊዮን ነበር። ከህዝቡ 1/3ኛው በወረርሽኙ ተይዞ እንደነበር ተመራማሪዎችና የታሪክ አጥኚዎች ይናገራሉ። ወረርሽኙ ከመጀመሪያው የዓለም ጦርነት በላይ ሰዎችን ገሏል። ዓለም በኮቪድ-19 ጭንቅ ውስጥ ባለችበት በዚህ ወቅት ወደኋላ መለስ ብለን ከስፓኒሽ ፍሉ በኋላ ምድር ምን ትመስል እንደነበረች ቃኝተናል። ወረርሽኙ ሳይንስ ባልተራቀቀበት ዘመን፣ ያኔ ሳይንስ እንደ ዛሬው አልተራቀቀም ነበር። በሽታ መከላከልም ቀላል አልነበረም። ሐኪሞቹ የህዳር በሽታ ከሰው ወደ ሰው እንደሚተላለፍ ቢያውቁም የበሽታው መንስኤ ባክቴሪያ እንጂ ቫይረስ መሆኑን አልተገነዘቡም ነበር። በወቅቱ የህክምና አገልግሎት ውስን ነበር። ጸረ እንግዳ አካላት አንቲባዮቲክ የተገኘው እንደ ጎረጎሮሳውያኑ አቆጣጠር በ1928 ነበር። ለጉንፋን ክትባት የተገኘው ደግሞ በ1940ዎቹ ነበር። ያኔ ዓለም አቀፍ የጤና ስርዓት ማዕቀፍ አልነበረም። ሀብታም በሚባሉ አገራት ሳይቀር የአካባቢ ንጽህና መጠበቅ እንደ ቅንጦት ነበር የሚቆጠረው። ስፓኒሽ ፍሉ ዓለምን እንዴት ለወጠ በሚል መጽሐፍ ያሳተሙት ፔሊ ራይደር ያኔ ኢንዱስትሪ በተስፋፋባቸው ሀገራት ሐኪሞች የራሳቸው ቅጥረኛ ነበር ይላሉ። ሐኪሞች በተራድኦ ድርጅት ወይም በሃይማኖት ተቋሞች ይደገፉ ነበር። በዘመኑ የተወለዱ ወንዶች ከሌሎች በአንድ ሚሊሜትር ያጥሩ እንደነበር አሜሪካ ውስጥ የተሰሩ ጥናት ይጠቁማሉ። ጸረ ቅኝ ግዛት ንቅናቄ በ1918 ህንድ በእንግሊዝ ቅኝ ግዛት ስር ከወደቀች 10 ዓመት አልፎ ነበር። ወረርሽኙ ህንድ ውስጥ ከእንግሊዝ በላቀ ህንዳውያንን ጎድቶ ነበር። የሚገለሉ የህንድ ማህበረሰቦች የሞት መጠን በ1000 ሰው 61.6 እንደነበር ጥናቶች ያሳያሉ። እንግሊዞች በሽታውን ለመቆጣጠር ተገቢውን እርምጃ አልወሰዱም። የህንድ ብሔርተኞች ይናገራሉ። በ1919 በታተመው መጽሐፋ ቸው ማህተመ ጋንዲ የእንግሊዝን አስተዳደር ኮንነዋል። በሌላው በኩል በበሽታው በመላው ህንዳውያን ዘንድ ብሔራዊ ትብብር ፈጥሯል። ያኔ የዓለም ጤና ድርጅት የተቋቋመው ከተባበሩት መንግስታት በፊት በነበረው ኅብረት አማካይነት ሲሆን በሐኪሞች በመመራት ዓለም አቀፍ ወረርሽኝ መቆጣጠሪያ መንገዶችን ይቀይሱ ነበር። አሁን ያለው የዓለም ጤና ድርጅት የተመሰረተው በ1948 ነው። የህብረተሰብ ጤና ምርምር መሻሻል። ወረርሽኙ በህብረተሰብ ጤና ዘርፍ ለሚሰሩ ምርምሮች መነሻ ሆኗል። በ1920 ሩሲያ ህብረተሰቡን ያማከለ የጤና ስርዓት በመመስረት ግንባር ቀደም ሆናለች። ሌሎች አገራትም ተከትሏት የጤና ሚኒስቴር ማቋቋም ጀምረዋል። አንትሮፖሎጂስቷ ጄኒፈር ኮሊ እንደሚናገሩት ወረርሽኙና የመጀመሪያው የዓለም ጦርነት ለአቅመ ደካሞች ከለላ የሚሰጡ ተቋሞች እንዲመሰረቱም አስችሏል። ብዙ ወላጆቻቸውን ያጡ ሕፃናት፣ አካል ጉዳተኞች፣ የትዳር አጋራቸውን በሞት የተነጠቁ ነበር ይላሉ። በዚያን ዘመን የተነሳውን የህዳር በሽታ ለመቆጣጠር አካላዊ ርቀት መጠበቅን የተገበሩ ነበር። የአሜሪካዋ ፊላደልፊያ ግዛት አንድ የአደባባይ መሰናዶ ስታካሄድ፣ ሴንት ሊዩስ ግዛት ግን ለመሰረዝ ወስና ነበር። ይህ በሆነ በወሩ በፊላዴልፊያ 10,000 ሰዎች ሲሞቱ፣ ሴንት ሊዩስ ግን ያጣችው 700 ሰዎች ብቻ ነበር። አጋጣሚው በበሽታው ከሰው ወደ ሰው እንዳይተላለፍ መራራቅ አስፈላጊ መሆኑን አስተምሮ አልፏል። የህዳር በሽታ ከዚህ ቀደም ታይቶ በማይታወቅ ሁኔታ ነበር ጉዳት ያስከተለው። በብዛት የሞቱት ከ20 ዓመት እስከ 40 ያሉ ናቸው። ከመጀመሪያው የዓለም ጦርነት የተመለሱ ወታደሮች ይኖሩበት በነበረ ማቆያ ውስጥ እንደተቀሰቀሰ የሚታመነው ይህ ወረርሽኝ በዋነኛነት ያጠቃ ወንዶችን ነበር። ድሃ አገሮች በግንባር ቀደምነት ተጎድተዋል። ዘንድሮ በሃርቫርድ ዩኒቨርሲቲ የተሰራው ጥናት በስፓኒሽ ፍሉ 550,000 አሜሪካውያን
ከአጠቃላይ ህዝቡ 0.5 በመቶ እንዲሁም 17 ሚሊዮን የህንድ ዜጎች ከአጠቃላይ ህዝቡ 5.2 በመቶ መሞታቸውን ያሳያል። የጥናቱ መሪ ሮበርት ባሮ በሽታው ምጣኔ ሀብትን አሽመድምዶት ነበር ይላሉ። አጠቃላይ የአገር ውስጥ ምርት 6 በመቶ አሽቆለቆለበት ዘመን መሆኑንም ይጠቅሳሉ። የመጀመሪያው የዓለም ጦርነት ወረርሽኙ ተደማምረው የዓለምን ምጣኔ ሀብት እንዳልነበረ አድርጓታል ሲሉም ያስረዳሉ። የቤተሰቦቻቸው ንግድ የሚረከቡ የሚያርሱ ባቡር የሚነዱ ቤተሰብ የሚያስተዳድሩ ወጣት ወንዶች በብዙ አገራት አልቀዋል። በወቅቱ የወንዶች ቁጥር መቀነሱ ሴቶች የትዳር አጋር እንዳያገኙ አድርጓል ይላሉ ሮበርት። በሀገሬ የሴቶች መብት ትግል ወረርሽኙ ሚና እንደነበረው ማስረጃ አለ። ወረርሽኙ በወንዶችና በሴቶች መካከል የነበረውን የጾታ ሚዛን ለውጧል። የቴክሳስ ዩኒቨርሲቲ አጥኚ ክሪስቲን ብላክበር እንደሚሉት አሜሪካ ውስጥ ወንድ ሰራተኞች በወረርሽኙ በመሞታቸው ምክንያት ሴቶች በተለያዩ መስኮች መሰማራት ጀምረዋል። በ1920 ሴቶች ከአገሪቱ ሰራተኞች 21 በመቶ ይሸፍኑ ነበር። ያ ዓመት ሴቶች እንዲመሰረቱ የሚፈቅድ ሕግ የጸደቀበት ነው። በቂ የሰራተኛ ኃይል አለመኖር የሴቶች ደሞዝ ከ21 ሳንቲም ወደ 56 ሳንቲም ከፍ እንዲልም አድርጓል። በሀገሬ የሴቶች መብት ትግል ወረርሽኙ ሚና እንደነበር ማስረጃ አለ ይላሉ ተመራማሪዋ። በወቅቱ የተወለዱ ሕፃናት ከወረርሽኙ በፊት ከተወለዱ በበለጠ በልብ ህመም ይያዙ እንደነበር ተመራማሪዎች ደርሰውበታል። ወረርሽኙ የፈጠረው ጭንቀት የእናቶች ጤና ላይ ተጽዕኖ እንዳሳደረ መላምቶች አሉ። ቲያትር ቤት፣ ትምህርት ቤት፣ ቤተ ክርስቲያን፣ ሌሎችም ህዝብ የሚበዙባቸውን ቦታዎች የዘጉ ግዛቶች በአንጻራዊነት ጥቂት ሰው የሞተባቸው ሆነዋል። በ1918 ጥብቅ የእንቅስቃሴ ገደብ የጣሉ ግዛቶች በቶሎ ምጣኔ ሀብታቸውን እንዳገገመ የፕሪንስቴን ዩኒቨርሲቲ ተመራማሪዎች ደርሰውበታል። ወረርሽኙ 700 ሺህ አሜሪካውያንን የገደለው የእንቅስቃሴ ገደብ መነሳት ከነበረበት ጊዜ ቀድሞ በመነሳቱ መሆኑን ተመራማሪዎች ይናገራሉ። የምጣኔ ሀብት ባለሙያው ሮበርት ባሮ እንደሚሉት ለ12 ሳምንታት የቆየ እንቅስቃሴ ገደብ ቢጣል ኖሮ የሟቾች ቁጥር መቀነስ ይቻል ነበር። ሆኖም በነዋሪዎቹ ግፊት ምክንያት ገደቡ ያለ ጊዜው ተነስቷል። በኮቪድ-19 ወቅትም ተመሳሳይ ነገር እየተስተዋለ መሆኑን ባለሙያው ያስረዳሉ። የተረሳው ወረርሽኝ የህዳር በሽታ ብዙ ነገር አስተምሮ ቢያልፍም ከሞላ ጎደል ተዘንግቷል። በዚያን ዘመን የአሜሪካና የእንግሊዝ መሪዎች በበሽታው ተይዘው ነበር። የብራዚል ፕሬዝዳንትም የሞቱት በወረርሽኙ ሳቢያ ነበር። ሆኖም ግን የመጀመሪያው የዓለም ጦርነት ወረርሽኙ ሸፍኖታል። የዓለም መንግስታት መገናኛ ብዙሃን ስለ በሽታው እንዳይዘግቡ ማዕቀብ መጣላቸው ደግሞ በቂ ሽፋን ላለማግኘቱ ምክንያት ነው። ስለ ወረርሽኙ በተለያዩ ባህሎች በስፋት ሲወራ፣ በታሪክ መጻሕፍት ሲጠቀስ አይስተዋልም። የሕክምና ታሪክ አጥኚዎች ማርኮንግስቡም እንደሚናገሩት በወረርሽኙ ህዝቦቻቸውን ላጡ መታሰቢያ አይደረግም። መስዋዕትነት የከፈሉ ሐኪሞች፣ ነርሶች የሚታወሱበትም በጥቂት መቃብር ስፍራዎች ነው። ስለ 1918ቱ ወረርሽኝ ብዙ ልቦለዶች፣ ዘፈኖችና ስዕሎችም የሉም ይላሉ። በ1924ቱ ኢንሳይክሎፒዲያ ብሪታኒካ በሃያኛው ክፍለ ዘመን የተከሰቱ የማይረሱ ሁኔታዎች ዝርዝር ውስጥ ወረርሽኙን አልተካተተም። ስፓኒሽ ፍሉ ወይም የህዳር በሽታ ለመጀመሪያ ጊዜ የተወሰደበት የታሪክ መጽሐፍ የወጣው በ1968 ሲሆን የኮቪድ-19 ስርጭት ደግሞ ያኔው በበሽታው አሁን እንዲታወስ ምክንያት ሆኗል። ሰብስክራይብ በማድረግ ወይም የደወል ምልክቱን በመጫን ቤተሰብ ይሁኑ።